ሰላም ሰላም ቤተማርያም ሚሊዮን ነኝ ከቤተማ ክሬቲቭስ። ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት የግራፊክስ ዲዛይን ስራን ከመጀመራችን በፊት ልናውቃቸው የሚገቡ 6 ወሳኝ ነገሮችን ነው። እስከ ቪዲዮ መጨረሻ አብራችሁ ቆዩ። ቤተማ ክሬቲቭስ ጥሩ የፈጠራ ችሎታ ወይንም ክሬቲቭ ቲንኪንግ የመጀመሪያውና ወሳኙ ነገር ጥሩ የፈጠራ ችሎታ ሊኖረን ይገባል። መሰረታዊ የሚባሉ ዲዛይኒንግ ስራዎች ቀላል ናቸው። ነገር ግን የተለየ ሊያደርገን የሚችለው ነገር ክሪቲካል ቲንኪንግ ወይም ጥሩ የፈጠራ ችሎታ ሲኖረን ነው። አንድ ርዕስ ሲሰጠን ያንን ወደ ሐሳብ አሳድገን ከተለመደው ወጣ ያለ ነገር መስራት ይኖርብናል። ብዙ ጊዜ የግራፊክስ ዲዛይን ላይ ያልተሰማሩ ሰዎች ሁሉም ነገር ተዘጋጅቶ ቁጭ ያለና ዲዛይነሩ አንድ ላይ አሰባጥሮ ብቻ የሚያቀርበው ሊመስላቸው ይችላል። ነገር ግን ጥሩ ዲዛይነር የተዘጋጁ ምስሎችንና ሌሎች ነገሮችን ፕሮሰስ አድርጎ ማቅረብ ብቻ ሳይሆን ቅርጻቸውን፣ ይዘታቸውን እንዲሁም ቀለማቸውን በመለዋወጥ የተሻለ ነገር ሊያቀርብ ይገባል። ጎበዝ ግራፊክስ ዲዛይነር በመጀመሪያ የደንበኞችን ሐሳብና ፍላጎት በአግባቡ በመረዳትና የፈጠራ አቅሙን በመጠቀም ልዩ የሆነ ነገር መፍጠር መቻል ይኖርበታል። ሁለተኛ የቀለማት ጽንሰ ሐሳብ ወይም ቲዮሪ ኦፍ ከለርስ። ስለ ቀለማት ማወቅ ያለበት ሰዓሊ ብቻ ሳይሆን የግራፊክስ ዲዛይነር ባለሙያ ቀለማትን እንዴት መጠቀም እንዳለበት፣ እንዴት አዋህዶ መጠቀም እንዳለበት፣ የተለያዩ ቀለማት ምን አይነት መልእክትና ባህሪ እንዳላቸው በአጠቃላይ የቀለማት መሰረታዊ እውቀት ሊኖረው ግድ ይላል። በዲዛይኒንግ ስራ ላይ ወሳኝና መሰረታዊ ከሆኑ ነገሮች አንዱ የቀለማት እይታ ነው። በባለሙያ ዘንድ ትልቅ ተጽዕኖ ያለው መሳሪያ ሲሆን በእይታ አረዳድ ላይ ዋነኛ ሚና ያላቸው ነገሮች ላይ ተጽዕኖ መፍጠር የሚችል ነገር ነው። ሶስተኛ ችሎታን ማሳደግ ወይም be able to develop constantly። በየቀኑ አዳዲስ ስራዎች እየሰራን በምንሄድበት ጊዜ አዳዲስ እድሎችን እንዲሁም እውቀቶችን እናገኛለን። በዘርፉ ረጅም ጊዜ ከሰሩ ባለሙያዎች ምክሮችን፣ ልምዶችንና አዳዲስ ክህሎቶችን ለማግኘት ጥረት ማድረግ ያስፈልጋል። ቴክኖሎጂ እጅግ እየዘመነ ባለበት በአሁኑ ጊዜ ዩቲዩብ በራሱ እንደ አንድ ትምህርት ቤት ይቆጠራል። ዩቲዩብ ላይ እጅግ በርካታ ከግራፊክስ ዲዛይን ስራ ጋር የተገናኙ ስልጠናዎችን ሙሉ በሙሉ በሚያስብል መልኩ ትምህርቶችንና ልምዶችን በቀላሉ በማግኘት ችሎታችንን በየቀኑ ማጎልበት ይጠበቅብናል። ለፒክስን ፐርፌክት ዴሊ ፕሮዳክሽንስ እና ሌሎች ታዋቂና ዝነኛ የዲዛይኒንግ ስልጠናዎችን በነፃ የሚያካፍሉ ባለሙያዎችን ማግኘት ይቻላል። አራተኛ የስዕል እና የንድፍ ችሎታ drawing and sketching skills። የግራፊክስ ዲዛይን ስራ ለመስራት ሙሉ በሙሉ ሰዓሊ መሆን ባይጠበቅብንም ስለ ንድፍ መሰረታዊ እውቀት ሊኖረንና ቀለል ያሉ የስዕል እና ንድፍ ስራዎችን የመስራት ችሎታ ቢኖረን ይበልጥ ተመራጭ ነው። መሰረታዊ የንድፍ ችሎታ ቢኖረን መስራት የምንፈልገው ነገር በመጀመሪያ በንድፍ መልኩ በማስቀመጥ የተቀላጠፈ ስራ ለመስራት ያግዘናል። አርቲስቲክ የሆነ እይታ መኖሩ ኮምፒውተር ላይ ከምንሰራው በተጨማሪ የተሻለ ጥራት ያለው ነገር መፍጠር ያስችለናል። አምስተኛ የዲዛይኒንግ ቱሎችን መለማመድ practice with designing tools። በርካታ የግራፊክስ ዲዛይን መስሪያ ሶፍትዌሮች ሲኖሩ በውስጣቸውም እጅግ በርካታ ቱሎች አሏቸው። በዋነኝነት አዶቤ ፎቶሾፕ እና አዶቤ ኢሉስትሬተርን ብንመለከት በውስጣቸው በርካታ መተግበሪያ ቱሎችን አሏቸው። እነዛን ቱልስ እንዴት በአግባቡ መጠቀም እንዳለብን ማወቅ ይኖርብናል። ለዚያም በየጊዜው ቱሎችን እንዴት በሙሉ አቅማቸው ለመጠቀም ልምምዶችን እና ሙከራዎችን ማድረግ አስፈላጊ ነው። በነገራችን ላይ አዶቤ ፎቶሾፕ ላይ ስላሉ ቱልስ ምንነትና አጠቃቀም ከዚህ በፊት የሰራኋቸውን ቪዲዮዎች መመልከት ትችላላችሁ። ሊንኮቹን ዲስክሪፕሽን ሴክሽን ላይ አስቀምጣለሁ። ስድስተኛ እቅድ ማውጣት ፕላኒንግ። ከዚህ በፊት ለመጥቀስ እንደሞከርኩት የመጀመሪያውን ሐሳብ በማብሰልሰልና በማስፋት የተሻለ እይታ እንዲኖረው ማድረጋችን በኋላ ላይ ለሚኖረው የተሳካ ውጤት ትልቅ አስተዋጽኦ አለው።
ከመተግበራችን በፊት እቅድና ንድፈ ሐሳብ በማውጣት በጭንቅላታችን ውስጥ ያለውን ወደ ነጭ ወረቀት ማስፈር መሰረታዊ ነገር ነው። ለምሳሌ ቅርጽ፣ ቀለም፣ ይዘት፣ መልክ ፊደልና ሌሎችም ሊሆኑ ይችላሉ። ስለዚህም ሁልጊዜ ወደ ኮምፒውተራችን ከመሄዳችን በፊት እቅድ በማውጣት ወረቀት ላይ በማስፈር ስራችን ጥራት ያለው ጅማሬ እንዲኖረው ማድረግ ይኖርብናል። ለዛሬ አዘጋጀሁላችሁ ስልጠና ይህን ይመስል ነበር። ተቃሚና አዲስ ነገር እንዳገኛችሁበት ተስፋ አደርጋለሁ። ኮደዳችሁት ላይክ ካልወደዳችሁት ደግሞ ዲስላይክ በማድረግ ሐሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልኝ። እንዲሁም ለቻናሉ አዲስ ከሆናችሁ Subscribe በማድረግና የደውል ምልክቱን በመጫን ዘወትር የምለቃቸው ቪዲዮዎች ማግኘት ትችላላችሁ። በቀጣይ ቪዲዮስ ከመነጋገናኝ ሰላም ቆዩ።